እሺ ጓደኞቼ የማታውቁ ሰዎች አንዋር እባላለሁ። ኢትዮ አፕ የዩቲዩብ ቻናሌ ነው። ቪዲዮዬን ለመጀመሪያ ጊዜ የምታዩ ሰዎች ቪዲዮ በለቀቁ ሰዓት ኖቲፊኬሽን እንዲመጣላችሁ ወይም ምልክት እንዲሰጣችሁ ሰብስክራይብ የምትለዋን በተን ጫን በሏት። እንዲሁም የደወል ምልክቱንም ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ጓደኞቼ፣ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች በጎበጎውን እናስብ፣ መልካምነት ለራስ ነው። ጓደኞቼ ዛሬ ቀፏችን በጣም እየተሞላለ ተቸገርን ሰዎች አንድ አሪፍ ነገር እነግራችኋለሁ ወይም አሳያችኋለሁ። ጓደኞቼ አብዛኞቹ ቀፎች ስልኮች ማለት ነው ከፕሌይ ስቶሪ አፕን ስናወርድ ቀጥታ ቀፎ ላይ ስለሆነ የሚያስቀምጥልን በትንሽ ስፔስ ቦታችን ቀፏችሁ ሞላ ፉል እያለ በጣም ያስቸግራልና ምንድነው አብዛኞቹ ቀፎች ሲስተሙ ገና ሲመጣ ቀፎውን ማለት ነው ብዙ አፖች አሉት ራሱ ሲስተሙ ማለት ነው። ሲስተሙ በጣም ትንሽ ነው ግን የሚይዛቸው ቀፎ ራሱ የሚይዘው ስፔስ በጣም ሰፊ ነው። ለምሳሌ ሳምሰንግ ግራንድ ፕራይም የሚባለው አዲስ ሞዴል እሱ እንኳን ራሱ ቅርብ ጊዜ የመጣ እንትን ነው ግን በጣም ቀፎ ፉል እያለ በጣም ይረብሻልና እንዴት አድርገን እነሱን ማስተካከል እንችላለን፣ ቀፏችን ፉል እያለ የተቸገረን ሰዎች እንዴት አድርገን ማስተካከል እንችላለን የሚለውን ነገር አሳያችኋለሁ። እንዲሁም ከፕሌይ ስቶር የምናወርዳቸው ማንኛውንም አፖች እንዴት ሜሞሪ ካርዳችን ላይ ማድረግ እንችላለን፣ ማንኛውንም አፕ ሜሞሪ ካርድ ላይ ማስቀመጥ እንችላለን። ይሄ በጣም አሪፍና አሪፍ ነገር ነው ጓደኞቼ። ምክንያቱም ሙቭ የማይሆኑ አፖች አሉ፣ እነሱንም እንዴት አድርገን ሜሞሪ ካርድ ላይ በቀላሉ ማስቀመጥ እንችላለን፣ ፉል እንዳይል ማለት ነው። ያስቸገረን እንዴት አድርገን እነሱን ማቃለል እንችላለን የሚለውን ነገር እናያለን ጓደኞቼ። እንዲሁም አሪፍ የሆነ አፕሊኬሽን አሳያችኋለሁ። በጣም ሜጋባይቱ ትንሽ ነው ግን ቀፏችን የሚያጸዳልንና ቦታ እንዲለቅልን ፍሪ ስፔስ የሚያደርግልን ማለት ነው ጓደኞቼ። እሺ መጀመሪያ እንዴት ነው ምንድነው ማድረግ ያለብን የሚለውን ነገር ሴቲንግ ውስጥ ገብቼ ላሳያችሁ። ልክ ሞባይላችሁ ሴቲንግ ትገባላችሁ። ከዛ በኋላ ወርታች ልክ ስትወርዱ ስቶሬጅ የሚላለ ስቶሬጅ የሚለው ውስጥ ግቡ። ከዛ በኋላ ቀፏችሁ አሁን ይሄው የኔ ቀፎ አሁን ይሄው ያለው ቦታ ይሄን ያክል ነው ቀፎ ማለት ነው። ኢንተርናል ስቶሬጁ የቀረው ቦታ ሜሞሪ ካርድ ደግሞ ሲሄድ ይሄው ግማሽ በግማሽ ገና ክፍት ቦታ አለው። እዚህ ጋር ፉል ሲል አሁን እኔ ቢጫና አረንጓዴ ነው እያሳየኛለሁ። እዚህ ጋር ፉል በጣም ፉል ካለባችሁ ቀይ ነው የሚሆነው። ይሄ ሙሉ ቀይ ትንሽ ነው ያላችሁ ስፔስ ማለት ነው። የቀረኝ እንግዲህ 1.28 ጂቢ ቦታ አለው ማለት ነው። የእንትን የሚል ሊዝልኝ የሚችል እና ጓደኞቼ ሜሞሪ ካርድ ደግሞ ወደ ኋላ ሚሞሪውን ደግሞ ስታዩት ይኸው እዚህ ጋር በጣም ብዙ ቦታ አለው። እዚህ ጋር ክሊር ካሽ ክሊር ዳታ ይሄ አሁን እኔ 4.98 ሜጋባይት ነው ክሊር ካሽ አርጌው ነው። እናንተ ጋር በጣም ትልቅ ሜጋባይት ሊሆን ይችላል። ይሄንን ኦኬ በሉትና ዲሊት አድርጉት። ዲሊት በሉት የማይጠቅም ፋይል ማለት ነው፣ ዝም ብሎ የሚያስቀምጥልን። እዚህ ጋር ደግሞ ይኸው እዚህ ጋር ሚሽኮለስ ፋይል የሚላለ ይሄ ምን ጋር ዲሊት አድርጌው ነው። አሁን እናንተም ልክ እንደዚህ ኦል አድርጉትና ከተለያዩ ቦታዎች ከፕሌይ ስቶር ውጪ የምናወርዳቸው አፖች እዚህ ጋር ተቀምጠው ዝም ብሎ ቦታ ይይዙብናል ሜሞሪያችን ላይና እነዚህ የማይጠቅሙ እንትኖች ናቸው አፖች ከሌላ ቦታ የምናወርዳቸው ዝም ብሎ ሜሞሪ ካርድ ላይ ተቀምጠው ቦታ ስለሚይዙ እነዚህንም ማርክ በማድረግ ዲሊት አድርጓቸው ጓደኞቼ። ሌላው ዩዝድ ስፔስ ሚለው ጋር ትገቡና እዚህ ጋር ምንድነው የያዘባችሁ የሚለው ነገር ታያላችሁ። ቀፏችሁ ውስጥ ቦታ የያዘው ምንድነው? እኔ ጋር አሁን ፒክቸር ኤንድ ቪዲዮ ይላል 59 ሜጋባይት ፒክቸር እና ቪዲዮ የያዘብኝ ሳይዝ 59 ሜጋባይት ብቻ ነው። አውዲዮም ደግሞ 1.32 ሜጋባይት ብቻ ነው። እዚህ ጋር ግን አፕሊኬሽን 380 ጂቢ አፕሊኬሽን እንግዲህ በጣም የያዘብኝ አፕሊኬሽኖች ናቸው ማለት ነው። ስለዚህ ፒክቸር እና ቪዲዮ እናንተ ጋር በጣም ትልቅ ከሆነ ወደ ሜሞሪ ካርድ ሙቭ ማድረግ ነው። ሜሞሪ ካርድ ላይ ማድረግ በጣም አሪፍ ነገር ነው። ካልሆነ ግን ቦታ በጣም ይይዝብናል ማለት ነው ጓደኞቼ። ልክ እንደዚህ አድርጋችሁ ምን እንደያዘባችሁ እወቁ ማለት ነው ጓደኞቼ። አንዳንድ ቀፎዎች ደግሞ እንደዚህ ስቶሬጅ እንደዚህ ሴቲንጉ ሊለይባችሁ ይችላል፣ ችግር የለውም። እሱን ማሳያችኋለሁ ጓደኞቼ። ሌላው አፕሊኬሽን ውስጥ ገባላችሁ። ከዛ አፕሊኬሽን ማናጀር ነው። አፕሊኬሽን ማናጀር ውስጥ አፕሊኬሽን የሚለው ጋር ትገቡና ምንድነው የምታደርጉት? የማትጠቀሙባቸውን አፖች ዲሊት ወይም አንኢንስታል ማድረግ ነው። ቀፎ ጋር አብሮ የመጡትን አፖች ደግሞ አንኢንስታል አፕዴት የሚለው መንካት ነው። ለምሳሌ ጓደኞቼ ላሳያችሁ። እኔ እንዳለ አፖቹን አንኢንስታል አድርጋቸዋለሁ ብዙዎቹ ማለት ነው። ቀፎ ጋር አብሮ የሚመጡትን የማልጠቀምባቸው ለምሳሌ እዚህ ፌስቡክ አፕ ኢንስታለር የሚለው ላይ ልግባ። ልክ እናንተ አንኢንስታል አፕዴት ስትሉት ሳይዙ በጣም ስለሚቀንስ ማስተቀሙባቸውን አፖች እያንዳንዳቸውን ማለት ነው አንኢንስታል የሚለው መንካት ነው። አንኢንስታል አፕዴት ይሄ ማለት ጓደኞቼ ለአንድ የአፕሊኬሽኑን እናጠፋችሁት ማለት አይደለም፣ ግን በፈለጋችሁ ሰዓት አፕዴት አድርጋችሁ መጠቀም ነው።
የምትጠቀሙበትን አፖች ማትጠቀሙባቸውን አፖች ግን እንዳለ አንስታል ማድረግና ዲሴብል ማድረግ ነው ጓደኞቼ። እኔ እንደዚህ ስላረኳቸው እናንተ እያንዳንዳችሁን አፖች ልክ እንደዚህ አድርጓቸው። አንስታል አፕዴት ካደረጋችኋቸው በኋላ ዲሴብል ብታደርጉትም አሪፍ ነው። በመሐላ መጨረሻ ላይ ወደ ጎን ሳብ ብታደርጉት ይኸው እዚህ ዲሴብል ላይ ታገኙታላችሁ። እኔ አሁን ለምሳሌ ዲሴብል አድርጌዋለሁ ድራይቭን። እንዲሁም በፈለኩ ሰዓት ኦኬ ብዬ ኢኔብል ማድረግ ብቻ ነው አፕሊኬሽኑ ማለት ነው። መጠቀም በፈለኩ ሰዓት ሌላ ጊዜ ቢያስፈልገኝ ማለት ነው። ግን አሁን ቦታ እንዳይዝባችሁ ልክ እንደዚህ ታረጋላችሁ ማለት ነው ጓደኞቼ። አንዳንድ ቀፎዎች ደግሞ ግራ ሊያጋባችሁ ይችላሉ። እንደዚህ ስትገቡ ሲቲንጉ ተለየብል ትሉ ይችላላችሁ። ችግር የለውም። ይሄው በፎቶ ላሳያችሁ። እኔ በፎቶ ላሳያችሁ። ይቅርታ ጓደኞቼ ልክ አፕሊኬሽን የሚለው ጋር ስትገቡ አንዳንድ ሳምሰንግ ግራንድ ፕራይም የሚባሉ ወይ ስልኮች ላይ በተለይ ይሄው አፕሊኬሽን የሚለው ጋር ስትገቡ ወደ ጎን ላድርግላችሁ። ይሄው ልክ እንደዚህ ያመጣላችሁ አፖችን እንደጥሩ ያመጣላችኋል። አንዱ አፕ ላይ አሁን ፌስቡክ ላይ ኦኬ ብትሉት ልክ እንደዚህ ነው ሲቲንጉ የሚያመጣባችሁ። ግን ምንም ግራ ያጋባችሁ አይገባም። አንስታል አፕዴት ማድረግ ስትፈልጉ ማትጠቀሙባቸውን አፖች እንደምታደርጉት እዚህ ጋር ሶስት ሰረዛለች። ሶስት ሰረዛን ጠቅስ ታደርጓት ልክ ይሄ አንስታል አፕዴት የሚል ይመጣላችኋል። ይሄ መጫን ነው አንስታል አፕዴት ማድረግ ነው። ማትጠቀሙባቸውን አፖች እንደዚህ ድሌት ማድረግ ነው። ሳይዛቸው በጣም ይቀንሳል፣ በጣም ይጠፋላችኋል ማለት ነው። ከዛ በኋላ ዲሴብል ማድረግ ነው። በፈለጋችሁ ሰዓት ደግሞ ገብታችሁ የምትጠቀሙበትን አፖች ኢኔብል ማድረግ ነው። ሲስተም አፖች ጋር የሚመጡት አፖችን ልክ እንደዚህ ማድረግ ነው። ስቶሬጅ ውስጥ ገብታችሁም ክሊር ካሽና ክሊር ዳታ አድርጋችሁ ብታጠፉት አሪፍ ነው፣ የተሻለ ነው ማለት ነው ጓደኞቼ። ልክ እንደነዚህ አድርጋችሁ አፖችን ቀንሱ፣ ሳይዛቸውን አጥፉ ማለት ነው። አሁን አፕሊኬሽኑን ላስታውቃችሁና ፕሌይ ስቶሪ ውስጥ ትገቡና ማለት ነው ጓደኞቼ፣ ፕሌይ ስቶሪ ውስጥ ትገቡና ኤፒኬ ኤዲተር ብላችሁ ትጽፋላችሁ። ኤፒኬ ኤዲተር ልክ እንደዚህ ብላችሁ ሰርች አድርጋችሁ አፕሊኬሽን ዳውንሎድ አድርጉት። ፕሮንም ቨርዥን ከፈለጋችሁ እኔ አሁን ሊንኩን አስቀምጥላችኋለሁ። ፕሮ ቨርዥኑን ቀጥታ ዳውንሎድ ማለት ትችላላችሁ። ይሄንን አፕሊኬሽን ኢንስታል አድርጉት። ከዛ በኋላ እንዴት የምታወርዱት ሌሎችን አፖች በሙሉ ቀፎ ላይ እንዴት እንደምታደርጉ ሜሞሪ ካርድ ላይ ማድረግ እንዴት እንደምታደርጉ አሳያችኋለሁ ጓደኞቼ። ሌላው እዚህ ጋር ሶስት ሰርዟን ነካ አድርጋችሁ ምን ታደርጋላችሁ? ሲቲንግ ትገባላችሁ። ሲቲንግ ውስጥ ግቡና አውቶ አፕዴት አፕስ የሚለውን ይሄ ማለት ነው እናንተ ጋር እዚህ ጋር ሊሆን ይችላል። ይሄንን ማለት ነው ጓደኞቼ አንደኛ ላይ አድርጉት፣ እዚህ ጋር አድርጉት። ማንኛውንም አፕ በራሱ ጊዜ አፕዴት ማጠቀምባቸው ነው አፖች አፕዴት እያደረገ ቦታ ስለሚይዝባችሁ እዚህ ጋር አድርጉት። ይሄ ማለት አፕዴት አያደርግም፣ እናንተ ስትገቡ ራሳችሁ ስታዙት ብቻ ነው አፕዴት የሚያደርገው ማንኛውም አፕ ማለት ነው። እዚህ ጋር ካረጋችሁት ቦታ እንዳይዝባችሁ አፕሊኬሽኖች አፕዴት እያደረገ በራሱ ጊዜ ቦታ እንዳይዝባችሁ ይጠቅማችኋልና ቦታ እንዳይዝባችሁ ይሄንን አንደኛው ላይ አድርጉት። ትልቅ ምክሬ ነው ጓደኞቼ። ከዛ በኋላ ምንድነው የምናደርገው? ይሄው አፕሊኬሽኑ ኤፒኬ ኤዲተር ነው። ይሄን ትከፍቱታላችሁ፣ ኦኬ ትሉታላችሁ። ከዛ ሰሌክት አፕ ኤፒኬ ፍሮም አፕ የሚለውን ኦኬ ትሉታላችሁ። እዚህ ጋር በቃ እንዳለ እነ ሜሴንጀር በጣም ቦታ የሚይዙትን አፖች ማለት ነው ሚሞሪ ካርድ ላይ አድርጓችሁ ቀፏችሁ። ይሄን እንዳለ እንደው አብዛኞቹ አፖች እንዳለ ሚሞሪ ካርድ ላይ ናቸውና ሚሞሪ ካርድ ላይ ለማድረግ ምን ታደርጋላችሁ? አሁን ለምሳሌ ይሄኛውን አፕ አሁን ቀፎ ላይ ነው ያለው። ይሄ ብቻ እንዳለ ይሄን ለማሳየት ብዬ ነውና ይሄንን አፕ አሁን ሚሞሪ ካርድ ላይ እንዴት ታደርገዋለሁኝ? ይሄው ኦኬ ለዋለሁኝ። ኤሲ ማርኬት የሚለውን ኦኬ ለዋለሁ። ከዛ ኦኬ ስትሉት ልክ እንደዚህ ይመጣላችኋል። ካሞን ኤዲት የሚለውን ሶስተኛ ላይ ያለውን ይሄን ማለት ነው ኦኬ ትሉታላችሁ። ልክ እሱን ኦኬ ካላችሁት በኋላ ጓደኞቼ በዚህ በነገራችን ላይ የፈለጋችሁትን አፕ በፎቶና በስማችሁ ማድረግ ትችላላችሁ። ለምሳሌ ይሄንን የአፕሊኬሽኑን ስም በፎቶ ማድረግ በራሴ ፎቶ ላድርግ ብል ይሄን ኦኬ ለዋለሁ ፎቶውን። ከዛ እዚህ ጋር ፎቶ ትመርጣላችሁ። ፎቶአችሁ ግን ያው ሳይዙ 540 ወይ በ960 መሆን አለበት፣ ወይ ስክሪንሾት ያነሳችሁት ፎቶ መሆን አለበት። ፎቶአችሁን ስክሪንሾት ማድረግ አለባችሁ። ከዛ በኋላ ይመጣላችኋል። ይሄው ለምሳሌ በፎቶ ላድርገው ብል ኦኬ አልኩት። እዚህ ጋር ኤሲ ማርኬት የሚለውን ኦኬ ለውና ከፈለኩኝ በስም በፈለጋችሁት ማድረግ ትችላላችሁ። ለምሳሌ እኔ አሁን አንዋር ብለው ለሰዎች እንኳን ብትሰጡት ይሄንን አፕ ማለት ነው በስማችሁ ነው የሚሆነው፣ አይቀየርም ማለት ነው ጓደኞቼ። ከነ ፎቶ ነው የሚሄደው። ለሰዎች እንኳን ብታስተላልፉ በብሉቱዝ ወይ ደግሞ በፍላሸር ምናምን ብታስተላልፉ እንደዛ ነው የሚሆነው። ከዛ በኋላ እዚህ ጋር እንደዚህ ካረጋችሁ በኋላ ምን ታረጋላችሁ? ዋናው ነገር አሁን ማሳያችሁ ሚሞሪ ካርድ ላይ ለማድረግ ነው። እዚህ ጋር ኢንስታል ሎኬሽን የምትላለች ኢንስታል ሎኬሽን፣ ይሄንን ኦኬ ትሉታላችሁ። እሱን ኦኬ ካላችሁ በኋላ ፐርፌር ኤክስተርናል የሚለው ላይ እዚህ ጋር ታረጉታላችሁ። ይሄው ኢንተርናል ላይ ካረጋችሁት ቀፏችሁ ላይ ነው። ሚሞሪ ካርድ ላይ ግን ፐርፌር ኤክስተርናል የሚለውን ኦኬ ትሉታላችሁ። ከዛ በኋላ ሴቭ የሚለውን ከታች ማለት ነው ይቅርታ ጓደኞቼ ሴቭ የሚል አለ። ሴቭ የሚለውን እዚህ ጋር ትጫናላችሁ። ሴቭ የሚለውን ነካ ታረጉታላችሁ። ይሄው ልክ እንደዚህ ወርኪንግ ይላል። ትንሽ ልቆይበት ይችላልች፣ እንጠብቃታለን ማለት ነው ጓደኞቼ። ልክ ወርኪንግ ይልና እዚህ ጋር ራይት ይሆናል። እዚህ ጋር ደግሞ ኢንስታል የሚል ይመጣል። መሃል ላይ ይታያችኋል። ኢንስታል
ኢንስታል የሚል ይመጣል እዚህ ጋር ጓደኞቼ። ልክ እንደዚህ ሲሆን የስልካችሁን መሃሉ ነው የምትጫኑት። ሆም በተን የስልካችሁን ሆም በተን ትጫኑና ትወጣላችሁ። ከዛ በኋላ ሴቲንግ ትገባላችሁ። ከዛ አፕሊኬሽን ትገባላችሁ። አፕሊኬሽን ማናጀር ይሄው ይሄን አፕሊኬሽን ኦኬ ትሉታላችሁ። አሁን ሚሞሪ ካርድ ላይ ይሄን አንስታል ትሉታላችሁ። ልክ ወደ ሚሞሪ ካርድ ማድረግ የምትፈልጉትን አሁን እንደዛ ኢንስታል ካደረጋችሁ በኋላ እዚህ ጋር ገብታችሁ አንስታል ትሉታላችሁ። ይሄን አፕሊኬሽን አሁን እንግዲህ ሚሞሪ ካርድ ላይ ለማስቀመጥ ነው። ማንኛውንም አፕ እንደዛ ያደርጋችሁ ማለት ነው። ሜሴንጀርም ምንም ቀፎ ላይ ሚሞሪ ካርድ ላይ እንድታደርጉት ማለት ነው ባንዴ። ልክ እንደዚህ ይሄንን አፕ አንስታል ካደረጋችሁት በኋላ ስልካችሁን አሁን መሃሉን ተጭናችሁ ትወጣላችሁ። ኤፒክ ኤዲተር የሚለው ላይ ትገባላችሁ። ልክ እሱን ኦኬ ብላችሁ ስትገቡ ልክ እዛ ቦታ ላይ ነው የምትመለሱት ማለት ነው ጓደኞቼ። ኢንስታል የሚለው ላይ ልክ ኢንስታል ትሉታላችሁ። ኢንስታል ኔክስት ያው በስሜ በፎቶዬ ራሱ አፕ ሚሞሪ ካርድ ላይ አርጌ ነው አሁን ኢንስታል ያደረጉት። ማንኛውንም አፕ በፈልጉ በቃ ሚሞሪ ካርድ ላይ እንደዚህ አድርጋችሁ ኢንስታል ማድረግ ትችላላችሁ። ከዛ ሚሞሪ ካርዳችሁ ላይ ተቀመጠ ማለት ነው። ሜሴንጀር፣ ዋትስአፕ፣ ማንኛውንም አፕ ቦታችሁ ቀፏችሁ ፉል እንዳይል ማለት ነው ጓደኞቼ። ከፕሌይ ስቶር የምታወርዷቸው አፖች ቦታ ሚሞሪ ካርድ ቀፏችሁ ቦታ ከሌለው ኢንስታል ስለማያደርግላችሁ ሚሞሪ ካርዳችሁ ላይ በዛ አይነት መሰረት ማንኛውንም አፕ ኢንስታል ካደረጋችሁ በኋላ ከፕሌይ ስቶር ላይ አፕ ስታወርዱ አያስቸግራችሁ ማለት ነው። አፕ ካወርዳችሁ በኋላ ደግሞ ልክ በዛ አይነት መሰረት ሚሞሪ ካርድ ላይ ኢንስታል ማድረግ ማለት ነው ጓደኞቼ። አሁን ይሄን አፕ ኢንስታል አድርጎ ሲጨርስ በቃ ቀፎ ላይ ሚሞሪ ካርድ ላይ ተቀምጧል ማለት ነው ጓደኞቼ። ማንኛውንም አፕ በዚህ መሰረት እየገባችሁ ሜሴንጀርም ምንም የሚባሉትን አፖች ማለት ነው ኢንስታል ማድረግ ነው። ሚሞሪ ካርድ ላይ ፐርፌክት ኤክስተርናል የሚለው ላይ አድርጋችሁ ኢንስታል ማድረግ ነው። ከዛ በኋላ ሚሞሪ ካርድ ላይ ተቀመጠ ቀፎ ከፕሌይ ስቶር ስታወርዱ ፉል አይላችሁ ማለት ነው። ማንኛውንም አፕ ካወርዳችሁ በኋላ በዚህ መሰረት ሚሞሪ ካርድ ላይ ኢንስታል ማስቀመጥ ትችላላችሁ ማለት ነው ጓደኞቼ። ሌላው ደግሞ ቀፏችሁን ፍጥነት እንደ አልማዛያና እንዲፈጠንላችሁ ከፈለጋችሁ ቀፏችሁ ፍጥነት ከሚሞሪ ካርዳችሁ ከተለያዩ አፖች ከፕሌይ ስቶር ውጭ የምታወርዳቸው አፖች ቦታ ስለሚይዙ እነሱን ክሊር እንዲያደርግላችሁ እንዲያጸዳላችሁና እንዲሁም ደግሞ የሞባይላችሁን ፍጥነት በጣም እንዲጨምርላችሁ ደግሞ ይችኛውን አፕ ዳውንሎድ አድርጓል። ይሄ ከፕሌይ ስቶር ላይ ያስከፍላል። ይሄ አፕ ግን እኔ ሊንኩን አስቀምጥላችኋለሁ። ቀጥታ ገብታችሁ ዳውንሎድ ማድረግ ብቻ ነው። ጉግል ድራይቭ ላይ አፕሎድ አድርጌዋለሁ። ፕሌይ ስቶር ላይ ይሄን አፕ ለማውረድ ያስከፍላል እና የቀፏችሁን ፍጥነት በጣም ይጨምርላችኋል። በዛ ላይ በጣም 2 ሜጋባይት ነው ይሄ አፕሊኬሽን። ይሄንን አፕሊኬሽን ኢንስታል አድርጉት። ከዛ በኋላ ራም የሚለው ጋር ትገባላችሁ። እዚሽ ጋር የማጽጃ ምልክት አለች፣ እሷን ኦኬ በሏት። እዚሽ ጋር ክሊር የምትለው እናንተ ጋር እኔ አሁን ቀፎን ስላጸዳሁት ነው። እናንተ ልክ እንደዚህ ክሊር ትሉታላችሁ በዚህ ማለት ነው። እዚህ ጋር ያጸዳላችኋል። ሌላ ቦስተር የሚለው ላይ ኦኬ ትሉታላችሁ። ከዛ እቺን ነካ ታረጓታላችሁ። እዚሽ ጋር 82 አየው የራሚ በጣም እየቀነሰ ነው እየጨመረ ነው። 82 በማለት ጨመረ ማለት ነው። ይሄንን ኦኬ ትሉታላችሁ። የሞባይላችሁን ፍጥነት በጣም ይጨምርላችኋል። ይሄንን አፕ ከዚህ በፊት አስተዋውቄዋለሁኝ። አሁን ያው አፕሊኬሽኑ በቀላሉ እንድታወርዱት ሊንኩ ስለማስቀምጥላችሁ ብዬ ነው ማስተዋወቃችሁና በጣም አሪፍ ስለሆነ ልክ ይሄን ኦኬ ትሉታላችሁ። ይሄው ጓደኞቼ ይሄንን በቃ ነካ ያደረጋችሁ የስልካችሁ ፍጥነት 71 አሁን ይሄ በጣም አሪፍ ሆነ ማለት ነው። 666 ሜጋባይት አጸዳለኝ ማለት ነው። እና 80 ቤት ሲገባ በጣም ስልኬ ቢዚ ይሆናል። 80 ቤት ሆነ ማለት የናንተ 80 ቤት ከገባባችሁ ቢዚ ስልካችሁ በጣም ቢዚ ይሆናል ነው የሚለው ማለት ነው። ልክ እንደዚህ አድርጋችሁ ይሄንን በማጽጃነት ተጠቀሙ። በጣም አሪፍ አፕሊኬሽን ነው። ሊንኩን አስቀምጥላችኋለሁ። ገብታችሁ ዳውንሎድ ማድረግ ብቻ ነው ጓደኞቼ። በዚህ መሰረት ስልካችሁን እርግጠኛ ነኝ በጣም ትቀንሳላችሁ። ወደ ስልካችሁን የቀፏችሁን ስቶሬጅን አሪፍ ይሆንላችኋል ማለት ነው ጓደኞቼ። እስካሁን ቪዲዮውን ስለተከታተላችሁ በጣም አመሰግናለሁ። ለምትሰጡኝም አስተያየት ምስጋናዬ በጣም ከልብ ነው። የእናንተ አስተያየት በየጊዜው እንዲሻሻል በጣም ትልቅ አስተዋጽኦ ስላለው አመሰግናለሁኝ። አስተያየታችሁንም ለግሱኝ። በተረፈ ቪዲዮውን ከወደዳችሁት ላይክ አድርጉት። ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ በማድረግ የምለቃቸው ቪዲዮዎች ሁሉ እንዲደርሳችሁ ሰብስክራይብ አድርጉ። በተረፈ በያላችሁበት ሰላሙን ያብዛላችሁ። እወዳችኋለሁ፣ አከብራችኋለሁ።